ሰላም ሰላም፣ እንዴት ናችሁ? ዛሬ ማሳያችሁ ምንድን ነው? አንድ አጠር ያለች ቪዲዮ፣ ሲምፕል የሆነች ቪዲዮ ነው ማሳያችሁ። እሱ ምንድን ነው? ቢትኮይን በነፃ የምናገኝበትን መንገድ ነው ማሳያችሁ። በጣም ሲምፕል የሆነ ነገር ነው። ቢትኮይን በነፃ የምናገኝበት ላይ መግቢያው ላይ እንዳያችሁት እንግዲህ ቢትኮይን በነፃ ማግኘት ነው የሚለው። ስለዚህ እሱን እንዴት ነው በነፃ የምናገኘው የሚለውን ነው ማሳያችሁ ማለት ነው። ምንም ወጪ ሳናወጣ ምንም ነገር ሳናደርግ ቢትኮይን በነፃ የምናገኝበትን ነገር አሳያችኋለሁ ማለት ነው። እሱ ምንድን ነው እንግዲህ በአጭሩ አጠራርዬ ላሳያችሁ። ምንድን ነው ብራውዘር ነው፣ ልክ እንደ ሞዚላ እና እንደ ክሮም ነው። እሱ ምንድን ነው ክሪፕቶ ታብ ይባላል። እዚህ ላይ እስክሪኑ ላይ የምታዩት ማለት ነው ክሪፕቶ ታብ የሚባል ብራውዘር ነው። እሱ ማለት ማንኛውንም ፌስቡክ፣ ዩቲዩብ፣ ማንኛውንም የምትጠቀሟቸውን ሶሻል ሚዲያ እና ኢንተርኔት ላይ ጉግል የምታደርጓቸውን በሙሉ በዚህ ብራውዘር ስለተጠቀማችሁ ብቻ ቢትኮይን በነፃ ይሰጣችኋል ማለት ነው። በቃ ዋናው ሚስጥሩ ይሄ ነው። ማንኛውንም ዩቲዩብ፣ ኢሜይልም የምትጠቀሙበትን ነገር ልክ ክሮም በክሮም የምትጠቀሙ ከሆነ ሁሌም በዚህ ብራውዘር መጠቀም ነው ማለት ነው። እንግዲህ ክሪፕቶ ታፕ ይባላል ማለት ነው። በጣም ሲምፕል ነው። አሁን ሞዚላ ላይ ወይም ክሮም ላይ ወይም ኦፔራ ላይ የምትጠቀሙ ከሆነ ቀጥታ ወደዚህ ሁሌም መጠቀም አለባችሁ ማለት ነው። አሁን ያ ምንም ነገር አይሰጣችሁም። ይሄ ግን ስትጠቀሙ ብቻ ኢንተርኔት ስለከፈታችሁበት ብቻ ሶሻል ሚዲያ፣ ፌስቡክ፣ የተለያዩ ነገሮችን ስለተጠቀማችሁ ብቻ በነፃ ይሰጣችኋል ማለት ነው። ዛሬ እንግዲህ አሁን ከረንትሊ በዚህ ሰዓት ስንት እንደሆነ ቢትኮይን ስንት እንደሆነ እንግዲህ የምታውቁት ነው። 60 ድረስ ገብቷል። አሁን ከረንትሊ የምታዩት 57 684 ዶላር ነው ጋይስ። ብር አይደለም፣ በኢትዮጵያ ብር አይደለም። ይህንን በኢትዮጵያ ብር ስትመቱት ደግሞ በጣም የሚገርም ነው እውነት። ስለዚህ ይህንን ነገር በጣም ተጠቀሙበት። 57 ሺህ በነገራችን ላይ እንደሚጨምር ነው። 60 ዶላር የገባበት አለ፣ 60 ሺህ ማለት ነው። አሁን ወይ ከሰዓት ብታዩት ይህን ለምሳሌ አሁን ከረንትሊ 57684 ዶላር ነው። ከፍተኛው ግን 60 ሺህ ዶላር የገባበት ጊዜ አለ። ስለዚህ ይሄ ዶላር አንድ ቢትኮይን አለን ማለት እንግዲህ በኢትዮጵያ ብር በጣም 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 ብዙ ነው። እሱን ካልኩሌት አድርገን እናየዋለን። አሁን እዚህ ላይ የምታዩትን ማለት ነው። ስለዚህ ይሄ 57684 ዶላር ማለት በኢትዮጵያ በእኛ በኢትዮጵያ ስናስበው በጣም ኃይለኛ የሆነ ብር ነው ማለት ነው። ስለዚህ አንድ ቢትኮይን ማለት ስናስባ ትንሽ ትመስልናለች፣ ግን በጣም ብዙ ዶላር ነው ማለት ነው። በተለይ ደግሞ በእኛ ወደ ኢትዮጵያ በጣም በጣም ብዙ ብር ማለት ነው። ስለዚህ እናንተ ምንድን ነው ማድረግ ያለባችሁ? ይህንን ብራውዘር ሁሌም መጠቀም አለባችሁ። በተለይ ሁሌም ኦን አርጋችሁ ኢንተርኔት ካለ ቢሮችሁ ላይ ኮምፒውተር ካለ እሱ ላይ ኦን አርጋችሁ መተው፣ በቃ ኢንተርኔቱን ኦን አርጋችሁ ከተዋችሁት፣ ከፍታችሁ ከተዋችሁት ይሄ ክሪፕቶ ታብ ራሱ ይቆጥርላችኋል ማለት ነው። ስለዚህ ምንድነው የምታደርጉት እናንተ? ቀጥታ እኔ አሁን ከማሳያችሁ ቪዲዮ ስር ሊንኩን አስቀምጥላችኋለሁ፣ ዳውንሎድ ታደርጉታላችሁ። ክሮም ላይም እንደ ዳውንሎድ ማድረግ ትችላላችሁ፣ ግን እዚህ ላይ እኔ ከማሳያችሁ ሊንኩ ላይ ዳውንሎድ ስታደርጉት ዳውንሎድ ካደረጋችሁት ለእኔ የተወሰነ ነገር ቢትኮይን ያስብልኛል ማለት ነው። ስለዚህ ከሌላ ዳውንሎድ ከምታደርጉት እዚህ ላይ ዳውንሎድ ብታደርጉት አሪፍ ነው፣ ለእኔም እኔንም ጠቀማችሁኝ ማለት ነው። ስለዚህ ለምሳሌ እናንተ በእናንተ ስር ሌላ ሰው ዳውንሎድ ካደረግላችሁ በእናንተ ሊንክ ለእናንተ ይከፍላችኋል ማለት ነው። ለእኔም እናንተ አሁን እኔ ከማሳያችሁ ቪዲዮ ስር ሊንኩን አስቀምጥላችኋለሁ። በሱ ቀጥታ ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ስለዚህ ምንድን ነው አንደኛ እንግዲህ እንደነገርኋችሁ በዚህ ብራውዘር ስለጠቀማችሁ ብቻ ማንኛውን ኢንተርኔት ስትጠቀሙ እናንተ በዚህ ሁሌም መጠቀም አለባችሁ። በሱ ስለተጠቀማችሁ ብቻ ይሰጣችኋል ማለት ነው። ለምሳሌ እዚህ ጋር 0.00
ስለዚህ ይሄንን ሰጥቶኛል ለምሳሌ አሁን ሰሞኑን ነበር የተጠቀምኩበት አሁን ቅርብ ጊዜ ነው የተጠቀምኩበት ስለዚህ በነፃ እንደዚህ ቢትኮይን ማግኘት ማለት ወደ ዶላር ስታስሙት ይሄ ወደ እዚያው ላይ አላይ እንትኑ ላይ ይታያችሁ ከሆነ በዶላር ያስቀምጥላችኋል ባላንሱንም በዚህ ያሳያችኋል ማለት ነው $4 ነው ለምሳሌ እዚህ ላይ እንግዲህ ቀድም እንደነገርኳችሁ አሁን ቅርብ ጊዜ ነው የተጠቀምኩበት ሌላኛው ምታገኙበት ደግሞ ልክ በእናንተ ሊንክ ሌላ ሰው ዳውንሎድ ሲያደርግላችሁ እንዲሁ በሌሎች ሶሻል ሚዲያዎች ላይ ፕሮሞት ስታደርጉ በዛ በሊንካችሁ ሲጠቀሙ ይሰጣችኋል ማለት ነው ለምሳሌ እኔ እዚህ ጋር እኔ ይሄ ሊንክ የራሴ ሊንክ ነው ማለት ነው በዚህ ሊንክ ሌላ ሰው ሲገባ ወይም ዳውንሎድ አድርጎ ያን ብራውዘር የሚጠቀምበት ከሆነ ለኔ ያስብልኛል ማለት ነው በዚህ መንገድ ማግኘት ይችላልላችሁ ማለት ነው ስለዚህ እንግዲህ ጉግል ክሮም እናምን ካውን በኋላ በርግጠኝነት አጠቀም በያስባለሁ ምክንያቱም በዚህ እየተጠቀማችሁ ቢትኮይን መሰብሰብ ትችላላችሁ ማለት ነው ለምሳሌ አሁን እስኪ የቀድሙን እናስበው አሁን በዶላርና ምን ያህል እንደሆነ ኳልኩሌት አድርገን ማየት እንችላለን ስለዚህ አሁን ለምሳሌ አሁን ካረንትሊ ያለውን አሁን ያለውን ኳልኩሌት ያደርግን አብረን እንሰራዋለን ማለት ነው እዚህ ላይ 57000 አያችሁታ ቀድም 57600 ነበር አሁን ጨምሯል 657600 ምናምን ነበር አሁን ግን 57700 ባንዴ ማለት ነው ቀድም እንግዳይታችኋል አሁን ባጭር ጊዜ እንኳን እንዴት እንደጨመረ ማለት ነው እና ይሄ ቢትኮይን ማለት በነፃ ማግኘት ማለት በጣም ቀላል አይመስላችሁ በጣም ብዙ ነው ስለዚህ አሁን ሺህንን 57777 6.51 ማለት ነው ይሄንን ይሄ ማለት ዶላር ነው እንግዲህ ስለዚህ አሁን ዶላር በእኛ በኢትዮጵያ ብር ስንት ነው ማለት ነው ወደ 40 ገብቷል ይመስለኛል 40 በ40 እናስበው እሺ ሲባዛ በ40 ማለት ነው ጋይስ ይሄ ብር ማለት በኢትዮጵያ በጣም ብዙ ነው ይሄ ውሸት ይመስላል ግን እውነት ነው ስለዚህ ኩሌት ሚሊየን 311000 ብር ማለት በኢትዮጵያ ይሄ ማለት አንድ ቢትኮይን ማለት ነው አንድ ቢትኮይን ካላችሁ ይሄን ያህል ብር አላችሁ ማለት ነው ስለዚህ ስክሪን ላይ የምታዩት 2 ቢሊየን 311000 ብር አላችሁ ማለት ነው እንደውም ከዚህ እንደሚጨምር 100% እርግጠኛ ነኝ ስለዚህ ከፍተኛው 60000 ዶላር ገብቶ ነበር አሁን ካረንትሊ እንግዲህ የምታዩት ቀድም ያያችሁት ካያችሁት ላይ አሁን እንዴት እንደጨመረ በደቂቃዎች እንኳን አይታችሁታል ስለዚህ ሁለት ሚሊየን 311000 ብር ማለት ለኢትዮጵያ በጣም ብዙ ነው ስለዚህ አንድ ቢትኮይን ማለት በጣም ብዙ ብር ነው ጋይስ ስለዚህ በዚህ ብራውዘር ተጠቀሙበት እየጠቀማችኋል በርግጠኝነት ስለሚጠቀማችሁ ነው ይህንን ብራውዘር ተጠቀሙበት ሁሌም ከእናንተ የሚጠበቀው በዚህ ብራውዘር ብቻ ፌስቡክ የምትጠቀሙ ዩቲዩብ የምትጠቀሙ በቃ ማንኛውም ኢንተርኔት ነክ የምትጠቀሙበትን ሁሌም በዚህ ብራውዘር ብቻ መጠቀሙ ከእናንተ የሚጠበቅባችሁ ማለት ነው ስለዚህ እንዴት ነው አሁን ዳውንሎድ አድርገን እንዴት ነው የምንጠቀምበት የሚለውን ደግሞ ላሳያችሁ ስለዚህ ቀጥታ አሁን ካሳየኋችሁ ቪዲዮ ላይ ሊንኩን ተወስዱትና ለምሳሌ አሁን የኔ ሊንክ ይሄ ነው ማለት ነው ሊንኩን አስቀምጥላችኋለሁ ያን ሊንክ ስትነኩት ቀጥታ ይሄንን ነው የሚያመጣላችሁ ይሄንን እዚህ ላይ ስክሪን ላይ የምታዩትን አሁን የምታዩትን ቀጥታ ይሄንን ያመጣላችኋል ሊንኩ ስትነኩት ማለት ነው ምንም የሚያሰጋ ነገር የለም ቫይረስ ምናምን የሚያሰጋችሁ ነገር የለም ቀጥታ ይሄንን ተነኩታላችሁ ማለት ነው ስለዚህ ቀጥታ ዳውንሎድ ምትል አለች እዚህ ጋር ዳውንሎድ ምትለዋን ክሊክ ታረጋላችሁ ማለት ነው ስለዚህ እዚህ ላይ በቀያ ከበቡበትን ዳውንሎድ ምትላውን
አንድ ክሊክ ታረጋላችሁ ማለት ነው። እሱን ከነካችሁ በኋላ ይሄን ዳውንሎድ እናረጋለን። እንደዚህ ይመጣልን accept and install ምትለዋን እንነካለን ማለት ነው። እሺ እዚህ ጋ ዳውንሎድ እናርገውና እዚው ላይ ማረግ accept and install ማረግ እንችላለን ወይም እዚው ላይ አሁን ዳውንሎድ አርጎታል ቅድም ላይየሁት እኔ ID ምስላልኝ ዳውንሎድ አርጎታል። ከዚህ ላይም እዚው ላይ ቀጣ install ማረግ እንችላለን አለዚያ ቀድም ዳውንሎድ ያረግነውን ይደን ፈልገን ኢንስቴል ማድረግ አለብን ማለት ነው። ስለዚህ እዚህ ጋር ያው እዚህ ላይ ብራውዘር ሴታፕ ብሎ አስቀምጣለሁ። አሁን የኔውን አንስቴል አርገውና እሱን እንደገና ከመጀመሪያው ጀምሬ ኢንስቴል አርገን እናያለን ማለት ነው። ወይም ባጭሩ እዚህ ጋር ምንድነው የምታረጉት ቀጥታ ምንም እኔ አሁን ይሄንን ኢንስቴል አርጌ እንትን ከመልና ጊዜ ከመፈጭ ምንድነው ማድረግ ያለባችሁ ባጭሩ ምንም ቀላል ስለሆነ እንደማንኛውም ብራውዘር እንደማንኛውም አፕሊኬሽን ይሄንን ዳብል ክሊክ አርጋችሁ ወይም ራይት ክሊክ አርጋችሁ ኦፕን ማለት ነው የሚጠበቅባችሁ ማለት ነው። ስለዚህ አጨጫኑ ምንም የሚያስቸግር አይደለም። እንደዚህ አርጋችሁ መጠቀም ትችላላችሁ። ከዛ እንደከፈተላችሁ ምንድነው የምታረጉት በሁለት ነገር ያስመርጣችኋል። በፌስቡክ ነው በፌስቡክ ወይስ በ ጂሜል ነው ይላችኋል። በጂሜል የሚለውን መርጣችሁ ኢሜል አካውንት ሊኖራችሁ ይገባል። በአሁኑ ጊዜ ኢሜል አካውንት የሌለው ሰው አይኖርም ያስባለሁ። ኢሜል ወይም ጂሜል አካውንት አከፋፈት የማያውቅ ሰው ካለ አሳያችኋለሁ። ኮሜንት ላይ ጻፉልኝና እሱን አሳያችኋለሁ። በእርግጥ አከፋፈቱ እንዴት እንደሆነ የማያውቅ ሰው ይኖራል። በእርግጠኝነት ግን አብዛኛውን ጊዜ ጂሜል አካውንት ተጠቃሚ ነን። ስለዚህ በጉግል አካውንታችሁ ተገባላችሁ ማለት ነው። ከዛ ምንም ቀላል በዛ ከገባችሁ በኋላ እንደዚህ ነው የሚያመጣላችሁ ማለት ነው። እዚህ ላይ የምታዩት እንደዚህ ያመጣላችኋል። ከዛ የራሳችሁ ሊንክ አሁን እዚህ ላይ እንደምታዩት እንደዚህ ያመጣላችኋል። በዛ ሊንክ ሌሎች ሰዎች ሲገቡላችሁ ለእናንተ ያስብላችኋል፣ ቢትኮይን ይሰጣችኋል ማለት ነው በነፃ ከዚህ ቀጥታ ከምትጠቀሙበት ውጪ። በሌሎች ሶሻል ሚዲያዎች ላይ ፕሮሞት ስታደርጉ ያስብላችኋል ማለት ነው። ስለዚህ እንደዛ አርጋችሁ መጠቀም ትችላላችሁ። እዚህ ላይ የሆነች ምልክት አለች፣ እሷን ክሊክ ስታደርጉት እዚህ ላይ የምታዩት ማለት ነው። ከዛም እንደዚህ ካረጋችሁ በኋላ እንደዚህ ይመጣላችኋል፣ ላይ ይቆጥርላችኋል። ልክ አሁን የምታዩትን ይሄን ኢንተርፌስ እናንተው ላይም ታዩታላችሁ ማለት ነው። ስለዚህ በዚህ መንገድ መስራት ትችላላችሁ ማለት ነው። ሌላም ልክ እንደዚህ ያለ ብራውዘር በነፃ የሚሰጥ ቢትኮይን የሚሰጥ ብራውዘር አለ። እሱንም በቀጣይ ቪዲዮ አሳያችኋለሁ። በሁለቱም ልክ እንደዚህ ስለተጠቀማችሁ ብቻ የሚሰጣችሁ ብራውዘር አሁንም ሌላ በሌላ ጊዜ እሰራላችኋለሁ ማለት ነው። ስለዚህ አሁን እዚህ ጋር ሶስት ነጥብ አለች፣ እሱ ላይ ክሊክ አድርገን ዊዝድሮው ማድረግ እንችላለን። እዚህ ላይ ዊዝድሮው የምትላለች እሱን ማውጣት እንችላለን ማለት ነው። ይህን ማውጣት የምንችለው ዋሌት የሚባል አለ። ዋሌት ማለት ልክ እንደ ባንክ አካውንት ማለት ነው። እሱን በእሱ ነው ማለት ነው የምታወጡት ወይም የምትልኩት። ወደ ባንክም ትራንስፈር ማድረግ ይቻላል፣ እሱን በሌላ ጊዜ ያሳያችኋለሁ። ብቻ እናንተ ይህንን መሰብሰብ ብቻ ነው የሚጠበቅባችሁ። ይህን ከሰበሰባችሁ በኋላ ማውጣቱ እናንተን ማለቱ በጣም ቀላል ነው። እናንተ ብቻ ቢትኮይን ይኖራችሁ እንጂ ምንም ቀላል ነው። ስለዚህ ዋሌት አከፋፈት ደግሞ እንዴት እንደሆነ አሳያችኋለሁ። ዋሌት ማለት ልክ የኛ ባንክ አካውንት እንዳለን ሁሉ ያም ልክ እንደ ባንክ ቁጥር ነው ማለት ነው። እንደ ባንክ አካውንት ነው ማለት ነው ዋሌት ማለት ነው። በሌላ ቪዲዮ ማሳያችሁ። እዚህ ላይ ዊዝድሮው ብላችሁ ቺን ክሊክ አድርጋችሁ ማውጣት ትችላላችሁ ማለት ነው። ስለዚህ ያንን ስትነኩት እንደዚህ ያመጣላችኋል። እዚህ ላይ የራሳችሁን ቀርታ ትንሽ ድምፅ የሚረብሽ ስላለ እንግዲህ ምንም ማድረግ አይቻልም። ስለዚህ
እዚ ላይ በዚህ መንገድ ያንን የዋሌት አድሬሳችሁን ቢትኮይን አድሬሳችሁን ታስገባላችሁ እዚ ላይ የምታዩትን ከዛ ኢንተር አማውንት ይላል ያላችሁን አማውንቱን ማስገባት ነው ማለት ነው ሚኒመም 0.001 ነው ማውጣት የሚቻለው ስለዚህ በዚህ መንገድ ማውጣት እንችላለን ይሄ በሌላ ቪዲዮ ስለምንገናኝ ኮሜንት ጻፉልኝ ሌላ ቪዲዮ እንገናኛለን በሌላ ቪዲዮ በሰፊው አሳያችኋለሁ ማለት ነው እዚህ ላይ ይበቃናል ትንሽ ቪዲዮ ረዘም ስለአለ ስለዚህ በዚህ መንገድ መሰብሰብ ትችላላችሁ ማለት ነው ለዛሬው እዚህ ላይ ይበቃናል ኮሜንት ጻፉልኝ ስለተከታተላችሁ አመሰግናለሁ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ